በዚያ ዘመን የዓለም ሁሉ ሕዝብ እንዲቆጠርና እንዲመዘገብ ከአውግስጦስ ቄሳር ትእዛዝ ወጣ። ይህም ቀርኔዎስ የሶርያ ገዢ በነበረበት ጊዜ የተደረገ የመጀመሪያ ሕዝብ ቆጠራ ነበር። ስለዚህ እያንዳንዱ ሰው ለመመዝገብ ወደ የራሱ ከተማ ሄደ። ዮሴፍም ከዳዊት ቤትና ወገን ስለነበረ በገሊላ አውራጃ ከምትገኘው ከናዝሬት ከተማ ተነስቶ የዳዊት ከተማ ወደ ሆነችው ቤተልሔም ወደምትባል ከተማ ወደ ይሁዳ ወጣ። ወደዚያም ለመመዝገብ የተጓዘው የመለጃ ጊዜዋ ከተቃረበው ከጨኛዋ ከማርያም ጋር ነበር። በዚያም እንዳሉ የምትወልድበት ጊዜ ደረሰ። የበኩር ልጇ የሆነውን ወንድ ልጅ ወለደች፣ በጨርቅም ጠቀለለችው። በእንግዶችም ማረፊያ ቦታ ስላላገኙ በግርግም አስተኛችው። በዚያው ሀገር በሌሊት መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታ መልአክ ድንገት መጥቶ በአጠገባቸው ቆመ። የጌታ ክብር በዙሪያቸው አበራ፣ ታላቅም ፍርሃት ያዛቸው። መልአኩ ግን እንዲህ አላቸው፣ አትፍሩ። ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች አምጥቼላችኋለሁና ዛሬ በዳዊት ከተማ መድኃን ተወልዶላችኋልና እርሱም ጌታ ክርስቶስ ነው። ይህም ምልክት ይሁናችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሠራዊት ከመልአኩ ጋር ታዩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር የእግዚአብሔር ባሪያም፣ ሰላም እርሱ ለሚወዳቸው ሰዎች በምድር ይሁን። መላእክቱ ከእነርሱ ተለይቶ ወደ ሰማይ ከወጡ በኋላ እረኞቹ እንዲህ ተባባሉ፣ ጌታ የገለጠልንን ይህን የሆነውን ነገር እንድናይ ወደ ቤተልሔም እንሂድ። እነርሱም ፈጥነው ሄዱ፣ ማርያምና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። ካዩም በኋላ ስለ ሕፃኑ የተነገራቸውን ገልጠው አወሩ። ይህንንም የሰሙ ሁሉ እረኞቹ በነገሯቸው ነገር ተደነቁ። ማርያም ግን ይህንን ሁሉ በልቧ ይዛ ታሰላስል ነበር። እረኞቹም ሁሉም ነገር እንደ ተነገራቸው ነው በማግኘታቸው ስለ ሰሙትና ስላዩት ሁሉ እግዚአብሔርን እያከበሩና እያመሰገኑ ተመለሱ።